ወጣት ሜላት ተስፋይ ከቻናል ፎር ጋር በነበራት ቆይታ ፋሽስቱ የአብይ ቡድን ባኖረው ከበባ ምክንያት በትግራይ ፍርሃት ነግሷል። ካለፈው ጥቅምት 2013 ዓ.ም ጀምሮ ከቤተሰቦቿ ጋር ተነጋግራ ታውቅ እንደሆን የምትገናኝ ከሆነ በትግራይ ያለው ሁኔታ ምንድን ነው የምትሰሚው ተብላ የተጠየቀችው ሜላት ከትግራይ ከዋና ከተማዋ ብቻ ነው ልንገናኝ የምንችለው ከዛ ውጪ ከተቀረው የትግራይ አካባቢ ብዙ ከተሞችና ገጠሮች አሁንም ምንም የግንኙነት መስመር የለም። ሰዎች ወደ ዋና ከተማዋ መቀለ የሚጎርፉት ለቀናት በእግራቸው ተጉዘው እንደምናገኘው መረጃ ትግራይ ውስጥ ፍርሃት ነግሷል። ፋሽስቱ የአብይ ቡድን ከሚለው በተቃራኒ ነው ያለው ሁኔታ። ሜላት አያይዛ የዓለም አቀፍ ማህበረሰብ ሊነቃና እርምጃ ሊወስድ ይገባል ብላለች። የአሜሪካ ህዝብ፣ የአውሮፓ ህብረት ምክር ቤትና የተባበሩት መንግስታት ለትግራይ ህዝብ ፍትህ እንዲያረጋግጡ፣ የትግራይ ጄኖሳይድና የትግራይ ረሃብ እንዲያበቃ የሚቻላቸውን ሁሉ እንዲያደርጉ እንጠብቃለን ብላለች ሜላት። በሌላ ተመሳሳይ ዜና በአሜሪካ ከታዋቂ ኩባንያዎች ጋር ምርት በማስተዋወቅና የራሷ ዩር ሹዝስ ማይ ሹዝስ የተባለ ለትርፍ ያልተቋቋመ ድርጅት በመክፈትና ሞዴሊስት ሆና በመንቀሳቀስ ላይ ትገኛለች። ጥንዶችን በማገናኘት የሚታወቅ ዘ ባችለር በተሰኘ ድርጅት እንዲሁም በሪያሊቲ ሾው የምትሳተፈው ዶክተር ማዕረግ ታረቀ ከትግራይ ካሉ ቤተሰቦቿ መገናኘት እንዳልቻለች ለቢቢሲ በሰጠችው ቃለ መጠይቅ ተናግራለች። እዚ ሕዚ ኮሚኒኬሽን ብዘይ ምንማሩ ቤተሰበይ ክረኸቦ ይኽኣልኩን። በትግራይ በአሁኑ ሰዓት ሁሉም መገናኛ ዘዴዎች በመዘጋታቸው በውጭ የምንገኝ የትግራይ ዲያስፖራ ጭንቀት ውስጥ ነው የምንገኘው። ረሃብ አለ፣ ሰው እየሞተ ነው እየተባለ ነው። የእናትህ ድምፅ የማትሰማበት፣ የቤተሰቦችህ ድምፅ የማትሰማበት ሁኔታ ውስጥ ነው ያለ ነው። ቤተሰቦቻችን ለመርዳት ብንፈልግም የምንረዳበት መንገድ ሁሉ ተዘግቷል። የታናሽ ታናሼ በሱዳን የስደተኞች መጠለያ ነው የሚገኘው። በትግራይ ካሉ ቤተሰቦቼ እስካሁን ድረስ መገናኘት አልቻልኩም። በቅርቡ የቤተሰቦቼን ድምፅ እንደምሰማ ተስፋ አደርጋለሁ።